ሰላም ለእናንተ ይሁን ሐዋርያው ዳንኤል ጌታቸው ከለንደን ነው በመወለድ ውስጥ ያለ የበረከት ኃይል በሚል ዳግመኛ ስትወለዱ ኦረዲ በረከቱ አብሮ ነው የተሰጣችሁ በሚል ኃይል አለ ውስጥ ያንን ኃይል በመጠቀም ግን ወደ ፍጻሜ እንደምንመጣ ወይም በረከትን እንደምናገኝ ስንመለከት ነበር ክርስቲያን ለምን አልተባረከም ስንል ክርስቲያን ያልተባረከበት እየተናገርኩ ያለት በመጀመሪያው ቲንክ በሚለው ሀሳብ ውስጥ ምንድን ነው የምታስበው በሚለው ሰው ቲንክ የሚያደረገው እንደገናም ደግሞ ወክ የሚያደርገው እንደገናም ደግሞ የሚናገረው ነው ብለናል ስለዚህ በላይፉ ውስጥ እንግዲህ የምትሰራቸው ነገሮች ውስጥ አንደኛው ቲንክ የምታደርገው ቲንክ ስታደርግ ኢማጂን የምታደርገው ነው ኢማጂን የሚባለው የላይፍ መስመር ነው በሚል ተመልክተን ነበረ ዛሬ ደግሞ የምንመለከተው በዚሁ ደግሞ ክፍል ስልሳኛው ክፍል የምንመለከተው ዛሬ የምናየው እንዲህ በሚል ይሆናል አንደበት የሚል ነው እግዚአብሔር የብለሲንግ ኮቨናንት እንኳን ቢገባለ አንደበት ትልቁን ሚና ይጫወታል እግዚአብሔር ትባረካለ ስላለ አትባረክም ህይወትህን መመልከት ነው በዚህ ምንም እንትን አያስገባም ህይወትህ ይመሰክራል እግዚአብሔር ትባረካለ ስላለ ተባርካል ማለት አይደለም ነገር ግን ከአንተ ዘንድ የሚሆን ነገሮች አሉ እነኛ የሚሆኑ ነገሮችን እንድታደርግለት ይፈልጋል በስራ አይደለም ያለ ገንዘብ ያለ ዋጋ ነው ያለው ኑ ብሉ ጥጡ ነው ያለው ወተቱን ጠጡ ነው ያለው እንዴት ነው ታዲያ ይህ የሚሆነው ያለ ዋጋ ያለ ገንዘብ የሆነውን ነገር እንዴት ነው ማግኘት የምንችለው ካለ ስራ በሆነ መልክ እንዴት ነው ካለ ስራ ካለ ስራ ስን ደግሞ ይሄ ስላችሁ ደግሞ ስራ የሚባል ነገር የለም ጧት ወጥቶ ስራ ሳይገቡ እባረካለሁ ብትል ወይንም ደግሞ ምንም እጅ ማታሳርፍበት ነገር ሳይኖር እባረካለሁ ብትል የኔ ወንድም በሰማይ ወተቷንም ማላይ በሚለው ሲስተም እየተጓስክ ነው ያለው ለይም በሰማይ ወተቷን አልቤ ጠጣለው ወይም ንሸጣለው ማለትም መብት ነው እግዚአብሔር እንደሰጠ መጠን በምታምነው መልክ ትሄዳለህና እግዚአብሔር ግን እንደዚህ ይልሃል ዛሬ ቀን የሚነግር ነገር የአንደበት ፍሬን ትወስዳለ ነው የሚለው የአንደበትን ፍሬ ትወስዳለ ምሳሌ ምዕራፍ 18 ቁጥር 20 ላይ ሲናገር እንደዚህ የሚል ነገር አለው የሰው ሆድ ከአፉ ፍሬ ይሞላል የመጀመሪያው ሰው ሆዱ የሚሞላው ከአፉ ፍሬ ነው ስለዚህ ማናቸውም የምትበላቸው ነገሮች የአፍ ፍሬ ውጤት ናቸው የአፍ ፍሬ ውጤት ና አሁን እግዚአብሔር ነው እያወራ ያለው የአፍ ፍሬ መብላት ትችላለ የአፍ ነው አንተ መኖር የምትችለው የአፍ ፍሬ ነክ ማንነት ነው ሰው በልቡ እንዳሰበ እንደዛ ነው ካለ ያሰበው የሚገለጠው በአፉ ነው ስለዚህም መጽሐፍ ቅዱስ ምሳሌ ምራፍ ስድስት ላይ በአፍ ቃል ተያዝ በአፍ ቃል ተጠመድክ ይላል ቁጥር ሶስት ላይ በአፍ ቃል ነው የምትያዘው በአፍ ቃል ነው የምትጠመደው ስለዚህ አፍህ ምን ይላል አፍ ምን ይላል የሰው ወድ ከአፉ ፍሬ ይሞላል ከንፈሩን በሚያፈራው ይጠግባል ማለት ምንድነው ከንፈር የሚናገረው የሚናገረው ቃል ነው የምጠግበው አንተ ማለት አንደ በትህ ነህ ማለት ነው ስለ አንደ በትህ ምንድነው የምታስበው ሰው ከተሰጠው ስጦታ ሁሉም በላይ ከምንም በላይ እግዚአብሔር በምድር ላይ መግለጫ አድርጎ የሰጠው አንደበትን ነው አንደበት ሁል ጊዜ ድምፅ አለው አንደበት ሁል ጊዜ የሚናገረው ነገር አንደበት ሁል ጊዜ መግለጫ ነው ቃል የህይወት መስመር ማስመሪያ ነው ተስፋ የሚወጣው ከቃል ውስጥ ስለሆነ ለዚህም አንደ በት ትልቁን ሚና ይጫወታል አንደበት የህይወትን አቅጣጫ ይለውጣል አንደ በት የህይወትን አካሄድ ይለውጠዋል አንደበት ጠላት ያወራብህን ይቀይራል አንደ አካሄድን አካሄድህን በሙሉ ያስተካክላል አንደበትህ በት ዛሬ ከሆንክበው በላይ እንድትሆን ያደርጋል አንደ በት ከጠላት ግርስር ይጥላል አንደ በት ከጠላት በላይ ያደርጋል አንደበት በት አለ ካልከው በላይ ያደርጋል አንደ በት አለ ከምትለው በታችም ያደርጋል አንድ በት ነው መጽሐፍ ቅዱስ ሲናገር ያዕቆብ ላይ ሲናገር የተናገረው ቃል በጣም ይገርመኛል መርከብ በጣም ትልቅ ሆኖ ሳለ ነገር ግን አቅጣጫውን የሚመራው መቅዘፊያ ነው አለ ያች ትንሽዬ መቅዘፊያ መርከብ ወደ ወደደው ይወስዳል ሀው እንትን ቢግ ማለት ትልቅ የሆነ እንኳን መርከብ ቢሆን ትንሽዬ መዘውር ታዞረዋለች ትንሽዬ መዘውር እንደዚህ አለ የፍጥረትን ሩጫ የሚያቃጥለው አንደበት ነው አለ አንደበት ነው አንደበት ነው አንደበት ከሆነ የፍጥረትን ሩጫ የሚያቃጥለው አንተ አንደበት አንደበትን ከጠበቅከው ሩጫን አታቃጥልም ማለት ነው ሲሆን የሚከት አንደበት በት እንደሆነ ታቃለ መንግስተ ሰማያት የሚከተ አንደበት ሰው በልቡ አምኖ አምኖ አልቆ ሰውየው በልቡ አምኗል በልቡ እግዚአብሔር አለ በልቡ ክርስቶስ ኢየሱስ ሞቶልኛል ክርስቶስ ኢየሱስ አጣት ምን ብሎልኛል ከፍሎልኛል ሁሉ ነገር ብሏል እኮ የሰውየ ነገር ግን በአፉ መስክሮ ነው መዳንን ያገኘው እግዚአብሔር ባለጠጋ ያደርጋል አዎ ያደርጋል እግዚአብሔር በብዙ ይባርካል አዎ ይባርካል እግዚአብሔር ጤነኛ ያደረጋል አዎ ያደረጋል እግዚአብሔር በገንዘብ ይባርካል አዎ ያደርጋል ነገር ግን በልብ ምንም ብታምን በአፍ እስካልመሰከርክ ድረስ ለአንተ የሚመጣለ አንዳች ነገር አይኖርም ዳስ ጸሎት ያለው ዳዊት ምን አለ አንድ ነገር አለ የነገርከኝን ቃል መልሼ ለአንተ ነግረ ሜዲቴት ያደርጋላ ያንን ቃል ስለዚህ መልሶ ይነግረዋል አንተ ብልሃል ባለጠጋ ተወንዘን አንተ ብልሃል ጤነኛ ተወንዘን አንተ ብልሃል እንደዚህ ብላል እንደዚህ ብላል የምትናገረው ነገር ነው እግዚአብሔር ዘንድ ካውንቴቢሊቲ ያለው ዲዩኖ መላእክቶች እንኳን ያንተን ቃላቶች እንደሚሰሙ ያንተን መገለጥ እንደሚጠብቁ ዋይ ምክንያቱም አንድ በትህ እንደሚሰራ ያቃሉ አንድ በትህ እንደሚያሰራቸውን ያቃሉ መጽሐፍ ቅዱሱ ሲናገር ነዛል የእግዚአብሔርን ቃል የምትሰሙ መላእክታት አለ አንተ የእግዚአብሔርን ቃል ስትናገር እነሱ ይህ እግዚአብሔር ቃሉ ነው ስለዚህ እንሰራዋለን ብለው ይሰራሉ ለምንድነው ዛሬ ብዙ ክርስቲያን በህይወቱ ላይ ፍጻሜ የሌለው አንደበቱ የእግዚአብሔርን ቃል አይናገርም ተስፋ አውጥቶ ቪዥን አውጥቶ አይናገርም የሚናገረው ነገር ላይክ እንደ ኖርማል እንደ ማያገባው አይነት ነገር እንደ እግዚአብሔር ቃል የእግዚአብሔር ቃል ነው ለአንተስ ለአንተ ግን የሚሰራ የማይመስልህ ከሆነ የእግዚአብሔር ቃል ነው በማለት የሚመጣል ነገር የለም አላየህም ሰዎች ሲፈወሱ ምን አሉ የነካሁት እንደሆነ ፈወሳሉ ቃል ብቻ ይናገር ፈወሳሉ እንደ እውሮቹ የዳዊት ልጅ ማረኝ አሉ ፈወሳቸው ለምን ፈወሳቸው ቃላቸው ያዘው ትል እንደሆነ የዳዊት ልጅ ማረኝ የዳዊት ልጅ ማረኝ የዳዊት ልጅ ምንድን ነው የምትፈልገው እውር ከመሆን ነፃ መውጣት ፍላጎቱን በትክክል ነው የነገረው ፋውሱን በትክክል ነው የነገረው ይህ ሰውዬ ለማኝ ነው እውር ነው ስለዚህ ለማኝ ስለነበረ ቢ ገንዘብ ፈልጎ ይሆናል ብሎ ነው ኢየሱስ የጠየቀው ነገር ግን ስፔሲፊክ ነገረው ምን አለው አንደ በቶ አንድ ነገር ይነግረሃል አይኔ እውር ነው ማየት ነው የምፈልገው ስለዚህ ኢየሱስ ምን አለው እይ እንግዲህ ዛሬ ቀን አንድ ነገር ባል አንደ የሚናገረው ነገር ነው የምትወርሰው ከአንደ ፍሬ ነው የምጠግበው ሆዲ የሚሞላው ከዛ ነው ብዙ ጊዜ ተናግረ ወይ አልሆነልኝ ይሆናል አጣቁም ራይቸስ ማን ሊቭስ ባይፌዝ ነው ጻድቅ በእምነት ይኖራል ነው ያለው ስለዚህ በእምነት መኖር ጀመር የስ ከዚህ ቀደም አልሆነም አይሁን ምን አገባኝ ነገር ግን የእግዚአብሔር ቃል ነው ለዋሉ ያመንኩት ተስፋ ያደረግኩት እሱን ነው እሱን እናገራለሁ እሱን ስናገር የሚሆነው ይሆናል ከእሱ ጋር ባለኝ ህይወት እንጂ የምመዘነው ከሚሆነውና ከአልማሆነው ነገር ጋር ባለው ህይወት አይደለም የምመዘነው ወይም ሆነና አልሆነ በሚለው አደለም የኔ የደስቲኒ የሚያወጣው የኔ ደስቲኒ የሚወጣው በቴ በሚወጣው በእግዚአብሔር ቃል ነው ስለዚህ አለማምዷል አትሬን ማል ሊብስ ከንፈሮቼን አለማምዳለሁ ምንን ሰልፍን አስተምራለሁ ከንፈሮቼን ይቻላል የሚል መሆን እችላለሁ የሚል ናገራለሁ ምክንያቱም የበረከት ሰው ነኝ የበረከት ኃይል አለኝ በረከት ነው የኔ ቤቴ በረከት ነው አካሄዴ በረከት ነው አሯሯጤ በረከት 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 ከበረከት በስተቀል በእኔ ህይወት ላይ ክፉን አልቀበልም በል ጸንቶ ቀንበሩን ይቃወመዋል ከእሱም ላይ ይወርዳል ነው ያለው በራስ ላይ ተናገር ለዚህም ነው ቁጥር 21 ላይ ሲናገር እንደዚህ ብሎ ተናገረው ሞትና ህይወት በምላስ እጅ ናቸው የሚወዷትን ፍሬዋን ይበላል ሞትም ህይወትም ስለዚህ የመኖርህና የመሞትህ ህይወትህ ሁሉ በአንደበት እንጂ በእግዚአብሔር እጅ ላይ አደለም አሁን የተቀመጠልን እንዲህ ስል ደስ ላይ ይችላል ግን እውነትን ነው ምነግረ ሞትና ህይወት በምላስ እጅ ላይ እሞት አለው ካልክቱ ሞታት አለ እኖር ስለ የሚያስበው መልካም ነው ካልክ መልካም ነው እግዚአብሔር ለእኔ የሚያስበው ሀሳብ ወደ መሰብሰብ ነው ካል ትሰበሰባለ ቁርጥ ያለ ነገር ወቅ እንደ ሃይማኖት የክ እና አሜን አሌሉያ ብሎ ከማጨብጨብና አልል ከማለት ውጣ ዛሬ ምንም መልካም ነገር ቢሆንም ነገር ግን በእምነት የሚሆን ህይወት ነው እግዚአብሔር የሚያስደስተው መጽሐፍ ቅዱስ ጻድቅ በእምነት በህይወት ይኖራል ነው ያለ እምነት ደግሞ እግዚአብሔር እንደስ ማሰኘት አይቻልም ነው ያለው እምነት ያለ ተስፋ አይሆንም ማለት እምነት ተስፋ ስለምናደረገው ነገር የሚያስረግጥ ነው ተስፋ የሚያደርገው ሰው ደግሞ ምን ይናገራል የት ነው ምትሄደው ስባል እንትና ጠርቶኛል ብለ ተስፋ ካደረግ እንትና ጠርቶኛል ብለ ተስፋ አድርገት እናገራለ አይደል እንደ የተናገርከው እኮ ነው የሚወርስ ነው የምሰማው በላይ ላይ ሩጫን የሚያቃጥለው አንደበት ነው ሩጫንም የሚያሳካል አንደበት ብቻ ነው አንደበትን ህይወትን ደግሞ ካላወቅከው በእውነት ነግራ አለው በህይወት ዘመን በሙሉ የሚያሳዝን ሰው ነው ምትሆነው የሚወድቅ ሰው ነው ምትሆነው በህይወት ዘመን ላይ ፍጻሜ የሌለው ሰው ነው ምትሆነው ብራዘር ሞትና ህይወት በምላስ እጅ ላይ ናት በረከትና ድህነትም በምላስ እጅ ላይ ናት በረከትም ድህነትም በረከትን ጥራው በረከትን ወድሃልና በረከት ይመጣላል ህይወትን ከወደ ህይወት ይበዛልል የእግዚአብሔር መንፈስ ሲስተም ነው አልዛ ክርስቶስ ለምን ወደ ውስጥ መጣ ለመባረክ ነው እያለቅ አንተ እንድትቸገር የጨጓራ በሽታ የኩላሪት በሽታ የተለያየ የደንብዛት ብዛት የትኩሳት እንዲሁም ደግሞ የውስጥና የውጭ በሽታ ለማምጣት አንተ ጋር መጣ እግዚአብሔር ለበረከት አይደለም የመጣው ፕሊስ ዌክ አፕ ለበረከት ነው የመጣው ትበል ከበረከት በስተቀር ሌላ ነገር አያስብ በረከት የህይወት ፍጻሜ ነው በረከት መታወቂያ ነው ኢቭን ስምን መቀየር ካለብህ በረከት ነው በለራስክ እኔ ነግረሃለሁ በህይወት ላይ ልደርስበት ያለው ነገር ቢኖር የበረከት ሀይል ነው ብለ ብቻ ውጣ እግዚአብሔር ለእኔ የሚያስበው ሀሳብ ቢኖር በጎ ያማረ በረከት ነው በእርግጥ ነግረሃለሁ መልካም ወይም ደግሞ ክፉ ስለሆን አይደለም በረከት ከአንተ ይራቀው አንደበትህ ክፋትን ስለሚያወራ ነው አንደበትህ በጎን ቢያወራ በጎ ዳንተ ይመጣ አስታውስ ሐዋርያ ሥራ ምዕራፍ 3 ቁጥር 26 ላይ እንዳለው ከክፋት እየመለሰ ይባርካችሁ ዘንድ ልጁ ኢየሱስን ላከው ነው ያለው እንግዲህ ለበረከት ነው የተጠራው አንድ በረክ በትን አሰልጥ ነው በበረከት ስቴይ ዩ ብለስድ